ሰላም ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ባልደራስ ያቀረበው የጅምላ ፍጅት ሰነድ የተባበሩት መንግስታት ለመመርመር ቃል የገባ መሆኑን የሚያሳዩ መረጃዎች ወጥተዋል። ፓርቲው በይፋው የማህበራዊ ትስስር ገጹ አጋርቷል። የካቲት 4 ቀን 2014 ዓ.ም ምረት ባልደራስ ለእውነተኛ ዲሞክራሲ ፓርቲ ወይም ባልደራስ በጅምላ ስለተጨፈጨፉም በወለጋና በምዕራብ ሸዋ በጅምላ እየተጨፈጨፉ ስላሉት አሁንም ደግሞ በአደጋ ላይ ስለሚገኙት ከ60 ሺህ በላይ የሚሆኑ ንጹሃን ጉዳይ በተመለከተ ትልቅ አጀንዳው በማድረግ ከተባበሩት መንግስታት የዘር ጭፍጨፋዎችን ጄኖሳይድን ለመከላከል የሚመለከተው አካል በተለይ ደግሞ በገባው ቃል መሰረት እንዲፈጽም በሚል ይህንን ትልቅ አቤቱታ እና መረጃ ዝርዝር መረጃ የሚያሳይ ሰነድ ይዘው በመቅረብ ስምምነት ላይ መድረሳቸውን የሚያሳዩ መረጃዎች ነውጡት። በጥቅል ይህ ተቋም ካሁን ቀደም በኢትዮጵያ ውስጥ በጣም አደገኛ የሆነ ሂደት እየመጣ ነው፣ የዘር ማጥፋት የጅምላ ፍጅት እየመጣ ነውና ትኩረት አድርጎ እንዲሰራ ባልደራስ እንደ ባልደራስ እንዲሁም ደግሞ ፕሬዝዳንቱ አቶ እስክንድር ነጋም ከመታሰራቸው በፊት ፓርቲው መስረታ ወቅት ይህን ነገር ትኩረት አድርገው ሲንቀሳቀሱ እንደነበረ ይታወቃል። እንግዲህ የካቲት 4 ቀን 2014 ዓ.ም ምረት በአዲስ አበባ በዚሁ በተባበሩት መንግስታት አካላት ጋር ቀጥታ ግንኙነት ማድረጋቸውና ምርመራ ለማካሄድም ስምምነት ላይ መድረሳቸውን የሚያሳዩ መረጃ ወጥቶ ብዙዎች እየተነጋገሩበት ነው ያለው። ይህም በተመለከተ የአማራ ሚዲያ ማዕከል የዚህ የባልደራስ የውጭ ጉዳይ ኃላፊ ከሆኑት ከዶክተር ሰለሞን ተሰማ ጋር አጠር ያለ ቆይታ ለማድረግ ይፈልጋል። እንድትከታተሉን በአክብሮት እንጠይቃለን። አባይ ዞሩ አብራችሁ ቆያለሁ። ጠናስተልን እንደምን አመሹ ዶክተር? እግዚአብሔር ይመስገን። እንዴት አመሻችሁ? ደህና ነን፣ በጣም እናመሰግናለን ዶክተር ሰለሞን ተሰማ። እንግዲህ ያው የካቲት 4 ቀን 2014 ዓ.ም በአዲስ አበባ ከተባበሩት መንግስታት ድርጅት ተወካዮች ጋር ያደረጋችሁት ውይይት ምን ጉዳዮች ተነሱ? በእነዚህ ላይ የተደረሰው ስምምነትስ ምን ይመስላል? አመሰግናለሁ። እሺ፣ አመሰግናለሁ። ዛሬ የካቲት 4 በተባበሩት መንግስታት ተገኝተን በሀገሪቷ በአሁን ሰዓት የሆነ ያለውን አጠቃላይ ሂደት ለማስረዳት በተነጋገርነው መሰማን ነው። በያዝነው ፕሮግራም መሰረት የሚመለከታቸው የምስራቅ አፍሪካ የሰብአዊ መብት ወኪል እንዲሁም ደግሞ በዚሁ በአዲስ አበባ በዚህ ኤሪያ ላይ የሚሰሩት ሌሎች 3 አባላቶች ያሉበት አካል ጋራ ሰፊ የሆነ እንትን አድርገናል። ሰፊ የሆነ ውይይት አድርገናል። ይህን የውይይታችን ዋና መነሻው ሰሞኑን እየሆነ ያለው በአማራ ሕዝብ ላይ እየተደረገ ያለው የዘር ፍጅት ነው። በእርግጥ የዘር ፍጅት አሁን ዛሬኛ ይዘነው እንቅረብ እንጂ ዛሬ የተጀመረ አይደለም። ባለፉት ዘመናት ኦ አመታት በተለያየ ጊዜ እና በተለያየ ቦታ ሲፈጸም የነበረ ነው። በተለይ የአማራው ማህበረሰብን በልዩ ሁኔታ ሲጠቃ የቀረበበት ሁኔታ ነው። ይህንን በቻል ሁኔታ በግላችን በራሳችን መግለጫ በማውጣት ባሉን ቻናሎች ሁሉ ህብረተሰብ እንዲያውቅ ለማድረግ ሞክረናል። ግን ያ ሁሉ ሆኖ ግን ነገርየው እንኳን ሊሻሻል እየባሰበት ነው የመጣው። አሁን በተለይ ባለንበት ሁኔታ ነገሮች ከቁጥጥር ውጭ በመሆናቸው በጉዳዩም ላይ ባለቤት ነኝ ብሎ ይህን ለማስቆም የሚንቀሳቀስ የመንግስት አካል ባለመኖሩ በፌዴራልም ደረጃ እነዚህን የአማራ ማህበረሰብ በተለይ በኦሮሚያ ክልል ውስጥ ከጥቃት ለመታደግ የሚያደርገው ምንም አይነት እንቅስቃሴ አለመኖሩን ማየታችን፣ ይባስ ብሎ ደግሞ አስተዳድረዋለው እመራዋለሁ የሚለው የክልሉ መንግስት ስለ ክልሉ ማህበረሰቦች በኃላፊነት እነሱን ለመጠበቅ ወይም ደግሞ ጉዳት በደረሰም ጊዜ ከጉዳት ደግሞ ለመታደግ ከክልሎች ጋር እንኳን በመመካከር በሚታይ መልኩ የሚያደርገው እንቅስቃሴ ባለመኖሩ በእጅግም እንደ ዜጋ አዝነናል። ሁለተኛ እንትኑም ከልክ አለፈ፣ ጥፋቱም ከልክ ያለፈ ስለሆነ ይሄንን በትክክል የዓለም ህዝብ መስማት አለበት ብለን ስላሰብን ይሄንን ለተባበሩት መንግስታት ለማሳወቅ በወሰነው መሰረት ዛሬ ቅድም አንተም እንደገለጽከው 3 ልኡካን ያሉት የፓርቲው ከፍተኛ አመራር
በተባበሩት መንግስታት የሰብአዊ መብት አካል ከፍተኛ አመራሮችን በተለይ የምስራቅ አፍሪካ ምክትሉንና ሌሎች ሁለት አባላትን ያካተቱ ጋራ ሰፊ የሆነ ውይይት አድርገናል። አሁን ያለውን ኤግዚስቲንግ ፕሮብለም በተለይ የአማራውን ህዝብ ዘር የማጥፋት ፍጅት እየተደረገበት ያለውን ነገር በሚገባ በቃልም በአካል ተገኝተናል፣ አስረድተናል። ሁለተኛ ደግሞ በእነሱ እነዚህ በስደቱ ምክንያት ኦር በግፍ ምክንያት ራሳቸውን ለማትረፍ ከቦታው ሸሽተው ወደ አዲስ አበባ መጥተው ኢቨን አዲስ አበባ መቀመጥ በማይችሉበት ሁኔታ ተገፍተው ወደ ደብረ ብርሃን የተወረወሩ ሰዎች አሉና እነሱ ለመሄድን በአካል ጠይቀን የገጠማቸውን ችግር ያሉበትን ሁኔታ እንደገና ደግሞ ሌሎች ወገኖቻቸው ወደ 60,000 የሚገመቱ በሞት አፋፍ ውስጥ ተከበው መገኘታቸውን በነገሩን መሰረት ይህንን ሁሉ ያካተተ በቪዲዮ የታገዘ መረጃዎችን የተጎጂዎችን የተጠቂዎችን ምስክርነት የያዙ ቪዲዮዎችን ሁሉ ይዘን ለተባበሩት መንግስታት አቅርበናል። ዛሬ ቅድም አንተ እንዳልከው እነሱም ሁኔታውን አይተው እጅግም አዝነዋል። በዚህ ደረጃ ችግሩ መጥልቀት እንደነበረው በቂ ግንዛቤ አልነበራቸውም። በእርግጥ የሚያውቁት ነገር ነበረ፣ ነገር ግን በዚህ ጥልቀት መሆኑን አሁን እየተገነዘቡ ያሉት። ስለዚህ ምን መደረግ አለበት በሚለውኛ ከሰጠናቸው መረጃ ባሻገር በቀጣይ ይሄ ችግር እንዳይቀጥል የተባበሩት መንግስታት በገባው ቃል መሰረት እንዲህ አይነት ጄኖሳይድ እንዳይፈጸም ቃል በገባው መሰረት ይህንን ለመከላከልና ብሎም ለማስቆም እንቅስቃሴ እንደሚያደርግ ያቀረብነውንም መረጃ በጥንቃቄ አይቶ መርምሮ ማድረግ የሚችለው ነገር እንደሚያደርግ በዚህ ስራ ውስጥ ነገ አብረን በጋራ እንደምንሰራ ተግባብተን ነው የተለያየ ነው። በጣም ጥሩ ነው ዶክተር ሰለሞን፣ በጣም እናመሰግናለን። እንግዲህ በአሁኑ ወቅት በተለይ ደግሞ በወለጋና ምዕራብ ሸዋ አካባቢዎች ላይ የሆነ ያለው ነገር ከ60,000 በላይ አማሮች ከፍተኛ የሆነ አፈና ላይ መሆናቸውን የሚያሳዩ መረጃዎች በተለይ ስቡስር የሚባለው ወረዳ ላይ አንድ ምንጫችሁን በቀጥታ ስልክ መስመር አስገብታችሁ ማነጋገራችሁን የሚያሳይ መረጃም በተመሳሳይ ወጥቷልና እንግዲህ ከመንግስታቱ ድርጅት የምስራቅ አፍሪካ የሰብአዊ መብቶች ጉዳይ ምክትል ኃላፊና የድርጅቱ የሰብአዊ መብቶች ክትትል ባለሙያዎችን ነው ያነጋገራችሁት። ቀደም ሲልም እርሶም እንዳነሱት በአጠቃላይ የመረጃ ክፍተትም እንደነበረም ከነሱ በተለይ በዚህ ልክ አይደለም ግንዛቤያቸው በዚህ ልክ እንደያዙት የሚያሳየ ሆኖ አለመገኘቱንም ነግረውናል። እስኪ ስቡስሬ ላይ ያለውን ነገር፣ ስቡስሬ የሚባለው ምስራቅ ወለጋ ውስጥ የሚገኝ አንድ ወረዳ ነው። እዛ አካባቢ ላይም ብዙ ሺ ወገኖቻችን ያው እገታ በሚመስል አግባብ እንዳሉና ኢቭን ሰዎች እየሞቱ መሆናቸውን ከዛው ከተጠለሉበት መተው ጥቃት እንደ አማራ ሚዲያ ማዕከል እናውቀዋል። አንድ አይሉ ሁለት ጊዜ በተለይ ስቡስሬ የሚባል አካባቢ ወደ ዋዩ ጥቃና ጉቴ የሚባል ትንሽ ከተማ ላይ እዛም 5000 6000 በላይ ተፈናቃዮች እዛም ተጠልለው ይገኛሉ። ባሉበት እንኳን ተገቢ የሆነ ጥበቃ የሚያደርግላቸው የለም። አንድ አይሉ ሁለት ጊዜ በቦምብ ለማጥቃት ሙከራ ተደርጎባቸው እነሱም ባረጉት በራሳቸው ጥበቃ የተረፉ መሆናቸውን ይገልጻሉ። የሰብአዊነት በተለይ የሰብአዊ እርዳታ በቂ የሆነ እርዳታ እየቀረበላቸው አለ፣ መንገዱ ዝግ ነው፣ የህክምና ጉዳይ በጣም አስቸጋሪ ነው። እኔም እዚህ አሁን ጉቴ የሚባለው ላይ ከቀናት በፊት አንዲት የ14 ዓመት ህፃን መሞቷንም ሰምተናል። ተገቢ የሆነ ህክምና ማግኘት ባለመቻላቸው ወደ ምስራቅ ወለጋ ነቀምት ለመላክ ባለመቻል ሪፈር ባለመባሏ እንዲህ አይነት ነገሮች በጣም በስፋት ይነገራሉና እናንተም ያገኛችሁት መረጃ ምንን ያመለክታል? አመሰግናለሁ። በእኛ በኩል አሁን አንተ አካባቢ ላይ ያሉትን ችግሮች መረጃው እንዳላችሁ እየነገርከን ነው። ወደ 5000 ሰዎች የሚሆኑ አንድ አካባቢ ብቻ ተሰብስበው እንዳሉ ነው አሁን እያነሳልን ያለው። የእኛ መረጃ በቀጥታ ችግር ውስጥ ካሉት ሰዎች ነው፣ በቀጥታ ነው በስልክ ያገኘናቸው። በስልክ ያገኘናቸው ሰዎች እኛ ብቻ ባልደራስ ለብቻ ያገኛቸው አይደሉም። የተባበሩት መንግስታት የሰብአዊ መብት ባለሙያዎችን ባሉበት ነው ስልክ የተደዋወል ነው እና ችግራቸውን ያው እንደሚባለው ከፈረሱ አፍ እንደሚባለው ከዋናዎቹ ተጎጂዎች መስማት እንዲችሉ ነው ያደረግነው። እነሱ በቀጥታ ችግራቸውን ገልጸዋል። ችግሩ በጣም ጥልቅ ነው፣ መግለጽም አይቻልም። የደረስነው እና ያገኘነውን መረጃ ትንሽ ለማካፈል እና ህብረተሰቡ የችግሩን ጥልቀት እንዲያውቅ ያክል ትንሽ ነገር ልናገር በዚህ ዙሪያ ስቡስሬ ላይ ያሉት ሰዎች ተፈናቅለው አንድ አካባቢ ያሉት ቁጥራቸው አንድ አካባቢ ብቻ ያሉት 30,000 አካባቢ እንደሚሆኑ ነው የነገሩን።
30 ሺህ የሚሆኑ ነው። እነዚህ ሰዎች የተደረገባቸው ነገር ምንድነው? መኖሪያቸው ከመኖሪያቸው ቤት በመጀመሪያ ሁኔታ የተደረገው እንዲፈናቀሉ ከመደረጋቸው በፊት ኦነግ ሸኔ የሚባለው አካል በቂ መረጃ ስላለው ከመንግስት አካል በቂ መረጃ ወስዶ እያንዳንዱ የራሱን የሚከላከልበት በመንግስት የተመዘገበ መሳሪያ አላቸው የተወሰኑት። የነሱን መሳሪያ ቁጥር ሳይቀር ያስመዘገቡበት በሙሉ መረጃ ይዘው መጥተው የመሳሪያ አላችሁ ይህን መረጃ መሳሪያ ስጡን፣ እኛ እናንተን አንፈልግም፣ እኛ ምንፈልገው የመንግስት አካልና እናንተ እጅ ያለን መሳሪያ ነው፣ ይህ መሳሪያ አላችሁ አላችሁ ከነ ቁጥሩ ነው የሚነግሯቸው። እነዚህ የኦነግ ሸኔዎች ከየት ነው ያገኙት ይህንን መረጃ? ሙሉ መረጃ እንግዲህ ከክልሉ መንግስት ኃላፊዎች ኦር ከሚመለከተው አካል መረጃውን አግኝተዋል ማለት ነው። የባህር መዝገቡን ማለት ነው። እንደ ዝርዝር የጦር መሳሪያው ሁኔታ የሚገልጽ ማን ኤግዛክትሊ እውነት ነው። ያ በሆነበት ሁኔታ መጥተው መሳሪያዎቻቸውን እንዲቀበሉ ነው ያደረጉት፣ ቁጥሩን ሁሉ ሳይቀር ማለት ነው። ይህን ካደረጉ በኋላ መሳሪያችንን ተቀበሉን፣ መሳሪያችንን ከተቀበሉን በኋላ አደረጉት የሚሉት ምንድን ነው? በሙሉ ቤታችንን አቃጠሉ ዘረፉን ነው የሚሉት። ዘርፈው እኛን ካባረሩ በኋላ እዛ ቦታ ላይ የእኛ ቦታ ላይ ቄሮ የሚባሉ የወጣት የኦሮሞ ሰዎች ወጣቶችን ከኛ ወሰዱትን መሳሪያ ለእነሱ አስታጠቋቸው ሰጧቸው ነው የሚሉት። ለእነሱ ሰጧቸው። ከዛ በኋላ ላይ እንደገና ገንዘብ አምጠዋሉን አለ እና ገንዘብ የለንም ከየት እናምጣ? ስለዚህ ምንም አማራጭ ስለሌለን ራሳችን የምንጠብቅበትን ህጋዊ መሳሪያችን ሁሉ አስነጥቀውናል፣ ከዛ ቤታችንን አቃጥለዋል፣ ንብረት እያሉ ነው አማራጭ ስለሌለን ብለው በዚህ ምክንያት ነው አካባቢያቸው ሸሽተው የሄዱት። በጣም የሚያሳዝነው ሸሽተው ተሰብስበው ያሉበት አሁን ያሉበት ቦታ 30 ሺህ ናቸው። በሚገርም ሁኔታ እነዚህ ሰዎች ሸሽ ካሉበት ባሉበት ቦታ የሚበሉት ምግብ የላቸውም፣ የሚጠጡት ነገር የለም። የትኛውም የእርዳታ ድርጅት እንዳይረዳቸው መንገድ ብሎክ ተደርጓል። ከመንግስትም የሚደረግላቸው ድጋፍ የለም። ምግብም አያገኙም፣ ሳሙና እንኳን አናገኙም ነው ያሉት። በቀጥታ በጣም ኃይለኛ ችግር ነው ያሉት። ስለዚህ ከዚህ የተነሳ ችግራቸው ጥልቀት ከባድ ሆኖ ያላቸው አማራጭ ከአካባቢው መንግስት ወዳለበት ቦታ መንቀሳቀስ ነው አማራጭ። ይህንን አማራጭ ግን መጠቀም የማይችሉበት ደግሞ ከባድ ሁኔታ አለ። ከዛ ተንቀሳቅሰው ሊሄዱ ሲሉ መንገድ ላይ በእንቅስቃሴያቸው መታወቂያ እየታወቀ የተለየ አማራ የሆኑትን በቀጥታ አውርዶ ነው የሚገሏቸው። ስለዚህ አማራጭ የላቸው። መሄድም ችግር ነው፣ መቆየትም ችግር ነው። በጣም የሚያሳዝን የሚያስፈራ ከባድ ሁኔታ ውስጥ ነው ያሉት። የሚገርመው በአካባቢው ላይ የልዩ ኃይል አላሉ፣ ግን የልዩ ኃይሉ ለእነሱ ምንም ፕሮቴክሽን የሚሰጣቸው ነገር የለም። የሚያሳዝን ነገር ነው። ስለዚህ እነዚህ ከባድ ነገር ውስጥ ነው ያሉት። ለዚህ ነው ለዓለም አቀፉ ማህበረሰብ አሳውቁልን ያሉት። የሚበሉት ነገር የለም፣ የእርዳታ ድርጅትም ወደዛም የሚገባ የለም፣ መንግስትም የሚያደርግ የለም። በጣም የሚያሳዝነው እንዲህ አይነት ችግር እንኳን እንዳለ የክልሉ መንግስት እንኳን ዲስክሎዝ አላደረገ ወይም አላሳወቀም። ይሄ ብቻ አይደለም፣ መረጃ እያላቸው እነዚህን ማህበረሰቦች ወክዬ አማራን እመራለሁ የሚለው የአማራ ብልጽግና ፓርቲ በዚህ ዙሪያ እንኳን ድምፁን እንኳን አላሰማም። እና በጣም የሚያሳዝን ነገር ነው ያለው። አሁን ይሄ ከእንትን በላይ ነው። ማንም ስብዕና የሚሰማው ዜጋ ዝም ሊልበት የማይችልበት ጉዳይም ስለሆነብን ወደሚመለከተው አካል ሊሄድ ነው ወይም ዓለም እንዲያቅ ሊናደርግ የወሰን ነው ማለት ነው። በጣም ዘግናዊ ነገር ነው ያለው። ምን እንላቸው? ወደኋላ እንዳይመለሱ ንብረታቸው ተቃጥሏል። ወደፊት እንዳይመጡ ሞት ነው የሚጠብቃቸው። የተወሰኑ የሞከሩ ሰዎች አሉ፣ እነሱ ተገድለዋል። በጣም ያሳዝናል። መግለጽ ሁሉም ይቻል አይደለም ለማለት ነው። ዋጭ ዶክተር፣ በጣም ያሳዝናል። ምናልባት እንግዲህ በተለይ ደግሞ ለተባበሩት መንግስታት አካላት የቀረበው ሪፖርት አንደኛውም ይሄንን ነገር በቀጥታ ማገናኘት ነው። ተጨባጭ ከባለቤቱ በገታ ላይ ካሉት እነሱ ማቅረባቸው በጣም ትልቅ ነገር ነው ብዬ አስባለሁ። በደብረ ብርሃን በኩል በመጠለያ ውስጥ ያሉትን ቻይና የሚባለው ካምፕ ስላሉት ምን ተባለ? ምናልባት አቶ እስክንድርም እዛ ቦታው ላይም ከተገንተው ማየታቸውን፣ አቶ ስንታየውን በተመሳሳይ እዛም እንደነበሩ ካሁን ቀደም እናውቃለን። የሚዲያ ቡድን አባላትንም ይዘው ሄደው እንደነበረም በገቡት ቃል መሰረት እሱን እናውቃለን። እና እስኪ በዛ ላይስ ምንድን ነው የተባለው? በዛ ላይም ያለው ነገር እንግዲህ እናንተ መረጃ አላችሁ ብዬ አስባለሁ። ባለፈው እሁድ የፓርቲያችን መመራር የሆኑት ፕሬዚዳንታችን አቶ እስክንድርና የድርጅት ጉዳይ ኃላፊም አቶ ስንታየውም በቦታው ተገኝተው ከችግሩ ገፈት ቀማሾች ወይም ደግሞ ከተጎጆቹ ከስደተኞቹ ችግሩን በአካል ተገኝተው ተረድተዋል። በዛም ስፍራን ከአዲስ አበባ ሁሉ ተገፍተው ከዛ ሸሽተው መጥተው እዚህ ደግሞ እንደሚታወቀው
ከተማ ውስጥ ሊንቀሳቀሱ ከሆነ ዲፕሎማሲነች አዲስ አበባ ብዙ ነገር የዓለም አቀፍ ማህበረሰብ ያይብናል በሚል ገፍተው እንዳባረሯቸው እና እዛ እንደሰፈሩ ነው። ግን በሰፈሩበት ቦታ የሚተኙበት እንኳን የላቸው። መሬት ላይ ነው ቀጠር ላይ ነው የሚተኙት። የሚበሉት የላቸው። መጸዳጃ ነገር የለም። በጣም አሰቃቂ ነገር ነው። እርግጠኛ ነኝ እናንተም መረጃ በተወሰነ ደረጃ አላችሁ ብዬ ነው ማስበው። እና ልጆቻቸው የሚበሉት የለም። ደግሞ የሚያሳዝነው አብዛኛዎቹ ችግር ውስጥ ያሉት ህጻናቶች ናቸው፣ ሴቶች ናቸው፣ አረጋውያን ናቸው። እና ኢትዮጵያዊ ስብዕና አጠቃላይ ጠፍቶ እያየን ያለ ነው። እነዚህን ሰዎች ዞር ብሎ እንኳን የሚያይ መንግስት የለም። ክልል ውስጥ እንኳን የተቀምጠው አሁን ደብረ ብርሃን ሆነው ደብረ ብርሃን በአማራ ክልል ነው። የአማራ መንግስት እንኳን በቂ እርዳታ ቀርቶ ዞር ብሎ እንዳላያቸው ነው መረጃው የሚያሳየው። ወይም ደግሞ ችግርተኞቹ ወይም ስደተኞቹ ያካፈሉን ማለት ነው። ይህንን በተመለከተም ችግሩን አስረድተናል። ሂማኒቴሪያን ኤድ የሚያገኙበት ነገር እንዲመቻችን ወደሚመለከተው አካል እነሱም እንደሚያስተላልፉ ይህም ቃል ገብተውልናል። ይሄኛው አካል በእርግጥ ከሂውማን ራይት አንጻር ብቻ ነው እሱን ስራቸውን ይሰራሉ። ነገር ግን እርዳታ የሚያደርገውም አካል መረጃው እንዲደርሰው እና ቤተሰቦቹ ስደተኞቹ ከችግራቸው የሚወጡበት ወይም ደግሞ ከችግራቸው የሚቀረፍበትም ነገር ላይ እንደሚሰራ ቃል ተገብቶልናል። በጣም እናመሰግናለን ዶክተር ሰለሞን። ምናልባት እንግዲህ ከጅምላ ጭፍጨፋ ከተረፉት አማራዎች የሚደርሰው መረጃ እንደሚያመለክተው በዛው በስፍራውም አማራ ሚዲያ ማዕከል ተገኝቶ ነበር። ከዚህ ከልዑኩ ጋር አብሮ ተጉዞም ስለነበር ማጅራታቸው ታርዶ ነፍሳቸው የተረፉ ሰዎችንም ለማየት ችሏል። እጃቸው የተቆረጡ ሰዎች አሉ፣ የተደፈሩ አሉ፣ ጡታቸው የተቆረጠም እንዳሉ የአይን እማኞች ተናግረው ብልታቸው የተቆረጠ መኖሩን ይህን ሁሉ የአይን እማኞች ገልጸዋል። እንዲህ አይነት በጣም አስከፊ የሆኑ አሳዛኝ የሆኑ የወንጀል ድርጊቶች መፈጸማቸውንና አስቸኳይ የሚባል የሰብአዊ እርዳታም እየቀረበላቸው እንዳልሆነ አንዳንድ የደብረ ብርሃን በጎ ፈቃደኛ የሆኑ አካላት ናቸው ድጋፍ እያደረጉላቸው መሆኑ የተገለጸው። ከ5300 በላይ የሚሆን ተፈናቃይ በዚህ ካምፕ ውስጥ ተጠልለው ይገኛሉ። ሶስት ብሎክ ነው ያለው። በዚህ ሶስት ብሎክ ውስጥ ሞልቶ ውጭ ላይ ብርድና ፀሐይ እየተፈራረቀባቸው እንደሚውሉ እንደሚያድሩ ለማግኘት ችለናል፣ ለመመልከት ችለናል። ህጻናት አሉ፣ ሁለት ቀን ሶስት ቀን የሆናቸው ከወለዱ አሉ፣ መንገድ ላይ የወለዱ አሉ፣ ትዳራቸውን እንዲፋቱ የተደረጉ አሉ፣ እንዲለያዩ የተደረጉ ባልና ሚስት፣ አባትና ልጅ፣ እናትና ልጅ እንዲለያዩ የተደረጉበት ሂደት እንዳለም ተመልክተናል። በእርግጥም እንዲያው በዚህ መሀል እንዴት ሆኖ ቀረበ፣ ምን ምላሽስ ተሰጠ የሚለውን ሀሳብ እንዲያነሱ ብለን ነው። በአጠቃላይ ምንድን ነው አሁን ጠንከር ያለ ተግባራዊ የሆነ ስራ ይገቡበታል ተብሎ ይታሰባል? ምናልባት አሁን ቀደም በደንብ ይሄን ያህል ጥልቅ የሆነ መረጃ አልነበረንም የሚል አረዳድ እንዳላቸው ትምላችኋል። ይህንን ነገር እንደነገሯችሁ ነግራችሁናል። ግን በኢትዮጵያ ውስጥ በተለይ በአማራ ተወላጆች ላይ በኦሮሚያና በመተከል ከማሸ የሚባሉ ቤንሻንጉል ጉሙዝ አካባቢ በስፋት የዘር ማጥፋት ወንጀሉ በስፋት ነው ሲፈጸም የከረመው እና ላለፉት 3-4 ዓመታት በተለይ የታገተ ህዝብ ነው ያለ። በየጊዜው እየጸዳን ያለው ለማጽዳት ነው ታስቦበት ታቅዶበት ሰብላቸውን ሄደው መሰብሰብ አይችሉ። 100 ሜትር ከአንዲት ከተማ ወጣ ብሎ 100 ሜትር መንቀሳቀስ አይቻልም። የጸጥታ መዋቅሩም በተመሳሳይ በ100 ሜትር ርቀት እንኳ ሰዎች ሲታገቱ፣ ሲጨፈጨፉ፣ ሲታረዱ፣ ሲዘረፉ አልታዘዝንም የሚል ነገር ብዙን ጊዜ ሲያነሳ እንሰማለን። ከዚህ አኳያስ እንዲያው እስከየት ድረስ ሊዘልቅ ይችላል? የእናንተም ትግል እንቅስቃሴ እስከየት ድረስ ይዘልቃል ማለት እንችላለን? እሺ፣ አመሰግናለሁ። እንግዲህ አሁን ዛሬ በሰጠናቸው መረጃ እነሱም ያላቸው ግንዛቤ እንደሚያድግ ከፍ እንደሚል ግንዛቤ አለን ወይም እንረዳለን። ከዚህ የተነሳ በጣም አስቸኳይና ፈጣን እርምጃ እንደሚወስዱ ነው ቃል የገቡልን። አንደኛ ሰብአዊ መብት በማስከበሩ አቅጣጫ፣ ሁለተኛ ደግሞ የተቸገሩት ቤተሰቦች የሚረዱበትን ማለት ነው። ስለዚህ እነሱም ሰፊ አክሽን እንደሚወስዱ እንገምታለን። እነሱ የሚወስዱትንም ደግሞ እንቅስቃሴ እኛ በቅርበት እንከታተላለን። እስከዛሬ የሰጠናቸው መረጃ እንዳለ ሆኖ ተጨማሪ መረጃ የምንሰጣቸው ይኖሩናል። እንደገና ወደፊትም ደግሞ ገና የምንሰበስባቸው መረጃዎች አሉ፣ ችግሮች ያሉባቸውም ሌሎች አካባቢም መጠነኛ ኢንፎርሜሽን አለን። ስለዚህ ያንንም ሰብስበን መረጃ ስለምንሰጥ የሰጠናቸው የቀድሞ መረጃ ይዘው የት ደረጃ እንደደረሱ እኛም በቅርበት እንከታተላለን፣ አብረን ስለምንሰራ ማለት ነው።
ስለዚህ ችግር ውስጥ ያሉት ሰዎች እነዚህ ወጥመድ ውስጥ ያሉት እነዚህ 60 ሺህ ኢትዮጵያውያን ከአደጋ የሚተፉበት ነገር እውን ሆኖ እስክናይድረስ በእኛ በኩል በምንም ተአምር ወደ ኋላ ምንልበት ነገር የለም። ማሳወቅ አንድ ጉዳይ ቢሆንም ነገር ይሄት እንደደረሰ ክትትላችን እስከመጨረሻው ይቀጥላል እና አንድ በጀት ደረሳል በያስባለኝ እነዛን በተመለከተ ማለት ነው። መልካም እዚህ ደብረ ብርሃን አካባቢ ያሉት ሰዎች ጋር ትንሽም እኔ ማለት ፈልጋለሁ ተከሰተኝ ይቀጥል። ደብረ ብርሃን አካባቢ ያሉት ሰዎች ጋር ቀደምም እንዳልኩት በድጋሚ ለማለት እነሱም የራሳቸው ፍራ እንደሚሰሩ የታወቀ ነው። ክትትላችን በዛ ማጣጫ ይከተላል። ዞሮ ዞሮ አሁን በእኛ አቅም ደግሞ መስራት የምንችለውንም እንድንሰራ በዚህ አጋጣሚ ይሄንን ቃለ ምልልስ የሚሰሙ ኢትዮጵያውያን ሁሉ ነው የማማጸን ፈልጋለሁ። ኢትዮጵያኖች ነን፣ ሰዎች ነን። እየተቸገረና እየተራበ እየተሰቃየ ያለው ሰው ነው። ማንም ኢትዮጵያዊ መንግስት ባይደርስም ቅሉ ነይ ሰዎች ሰው ያለ ዜጋ ያለ ወገናቸው ያለ መቸገስ ስለሌለባቸው ይሄን ቃለ ምልልስ የሚሰሙ ኢትዮጵያውያን ሁሉ ፈጥነው የጸጥታ ችግር ያለበት አይደለም፣ ሰዎችን ለማግኘት የሚያስቸግር ኤሪያ አይደለም። ማንንም ኢትዮጵያዊ የሚችለውን ማናችንም ምንችለው ደረጃ ነው እንጂ የሚለያየው የሆነ ነገር ማድረግ ስለምንችል አገር ውስጥ ያለ ዜጋም ከአገር ውጭም ያለ ይሄንን ፕሮግራም የሚሰማ ሁሉ ዜጋ እንዲደርስላቸው ይሄን ጥሪ ማስተላለፍ ፈልጋለሁ እንደ አንድ ኢትዮጵያዊ። በጣም ጥሩ ዶክተር ሰለሞን ተሰማ። ምናልባት ወደ መጨረሻ ሐሳባችን ወደ ውይይቱ መጨረሻ እየመጣን ነው። መልእክቶንም በዚህው አጋጣሚ በተለይ ለመንግስትም እንዲያስተላልፉ ነው። ካሁን ቀደምም ባልደራስም ሆነ እናቱ እስክንድር ነጋ ፕሬዝዳንቱ ቀደም ብሎ በፓርቲው ምስረታም ይሁን ከምስረታ በኋላ ከሀገር ውስጥ እስከ ውጭ በመንቀሳቀስ የዚህ የዘር ጭፍጨፋን ወይም ጄኖሳይድን በተመለከተ በጣም ብዙ ማሳሰቢያዎችን ለተለያዩ ተቋማት ሲያደርሱ እንደነበረ ከውጭ ከሚኖሩ ኢትዮጵያውያን ጋርም ሰፊ ውይይት ማድረጋቸው የሚዘነጋ አይደለም። ከዛም አሁን ከስር ቆይታ መካን ዳመት ከስድስት ወር የስር ቆይታ በኋላም ከወጡ በኋላም አሁንም ፓርቲው የበለጠም እየተንቀሳቀሰ እንደሆነ ተመልክተናል። እነሱም ቢሆን በተለያዩ አካባቢዎች ተንቀሳቅሰው ብዙ ስራዎችን እየሰሩ እንደሆነ እየተመለከትን ነው። በተለይ ደግሞ በአማራ ክልል አፋርን ጨምሮ በአማራ ክልል የተለያዩ አካባቢዎች የተደረገው እንቅስቃሴ ማለ ብዙ የተጎዱ ሰዎችን ማየት ተችሏል። ከጦርነቱ ጋር ተያይዞ ከዚህ ከጦርነቱ ባልተናነሰ መንገድ ደግሞ በኦሮሚያ የተለያዩ አካባቢዎች እንዲሁም በቤንሻንጉል ጉሙዝ ክልል የታጠቁ አካላት የኦነግ ሸኔ የሽብር ቡድንና በመንግስት መዋቅር ላይ ያሉ አካላት ጭምር አብረው እየተሳተፉ በተለይ ኦነግ ሸኔ የሚባለው በሚል የሚጠሩት ወደ መተከል ሁሉ ዘልቆ በመግባት የተለያዩ ቀበሌዎችን ተቆጣጥሮ ያው የአማራን ማንነት ያላቸውን ወገኖች እየለየ ማጥቃቱ፣ ማፈናቀሉ፣ መግደሉ የቀጠለ መሆኑንም ተመልክተናል። ምስራቅ ወለጋ ዞን፣ ምዕራብ ሸዋ ዞን፣ ወደዚህ ወደ ሰሜን ሸዋ ዞን ኦሮሚያ አካባቢ ጓሃጽዮን መስመርም መንገድ መዝጋት፣ ንጹሃንን መግደል፣ ተሽከርካሪ ማቃጠል፣ ሾፌሮችን መግደልም ብዙ ነገሮችን እያየን ነው። ምዕራብ ወለጋም በተመሳሳይ በጣም ብዙ ሺህ ህዝቦች የአማራ ተወላጆች ማንነት ያላቸው ተፈናቅለዋል። የዘር ፍጅትም በተለያዩ አካባቢዎች ተፈጽሟልና መንግስት ብዙውን ጊዜ ይሄንን የዘር ማጥፋት ወንጀል ተፈጽሟል የሚለውን ጭምር ከመካድ ጀምሮ ለዚህ ትኩረት ያለመስጠትና መግለጫ እንኳን ለማውጣት ሲጨንቀው ሲቸገር እንመለከተዋለን። ነገር ግን አሁንም ይሄ ጥቃቱ ማንነትን መሰረት ተደርጎ የሚፈጸመው ፍጅት እንደቀጠለን ያለውና ከዚህ ጋር ተያይዞ ምናልባት የሚያስተላልፉት መልእክት ካለ ይሄ ነገር ቆም ብሎ ካልታየ አደጋ ነው። ደባብቀን ሸፍነን አፍነን ነው የምናልፈው ነገር አይደለም። የታፈነ ነገር ክፉ ነው። ደም ነው እየተገበረ ያለው። ኦሮሚያ የደም መሬት ሆናለች። ከዚህ አኳያስ እንደው ምን መልእክት ያስተላልፋል? አንዳንድ ጊዜ ቅብ የሚመስሉ ነገሮችን እዛ መዚህም ስለምናይ ነው። 168 ንጹሃን ነው ቄለም ወለጋ ላይ የተገደሉት፣ ከሰሞኑ የታረዱት መንግስት ራሱ ባወጣው ሪፖርት መሰረት ነው የምንለው። ከዚህ ጋር ተያይዞ አሁን ከሰሞኑም አቶ ሽመልስ አብዲሳም ወደ አማራ ክልልም ሄደው ለተፈናቃዩ ግን እንደግፋለን የሚል ነገር ሲናገሩ ሰምተናልና፣ ነገር ግን በክልላቸው ውስጥ ደግሞ መዋቅራቸውን እንኳ መፈተሽ አልችል ብለው እንግዲህ በዝምታ መተባበር አለ፣ ኃላፊነትን አለመወጣትም አለ። እንግዲህ የደም ብቻ ሳይሆን የዓላማም ትስስር አላቸው የሚሉ ብዙዎች አሉ። ከዚህ አንጻርም እንደው የሚያስተላልፉት መልእክት ካለ የአማራ ክልልም ያው በማንነቱ እየተጠቃ ያለውን የአማራ ክልል መንግስት ነኝ ብሎ እስከቆመ ድረስ ከክልሉ ውጭ ያሉ ወገኖችንም በክልሉ ውስጥ ያሉትንም ቢሆን ንጹሐንን ለመታደግ ሞራሉና ስሜቱ መጥቶ አቅሙን አሟጦ መሄድ ላይ እየቻለ አይደለም የሚል ብዙ ነገሮች የተነሱ ነውና፣ እንደው በዚሁ አጋጣሚ ለእነዚህ ሶስት አካላት ለኦሮሚያም፣ ለአማራ ክልልም ብሎም ለፌዴራል መንግስትም
ለቤንሻንጉል ጉሙዝ ክልል ለሚባለው የሚያስተላልፉት ካለ አመሰግናለሁ። እውነታው በጣም ወሳኝ ጥያቄ ነው ያነሳው። አሁን ገሪቷ ያለችበት ሁኔታና የችግሩም ስፋትና ጥልቀት ዝም ብለን የምናልፈው ወይም አድበስብሶ መታለፍ የሚችልበት ደረጃ አይደለም። መንግስትም የእሱ ጥቅም ወይም ደግሞ ገጽታው ችግር ውስጥ እንዳይገባ በዝምታና በመሸፋፈን ያሳለፈባቸው ጊዜያቶች ነበሩ። አሁን ግን እንደሱ አይደለም። ብዙ ነገሮች ከቁጥጥራቸው ውጭ ሆነዋል። ሰው እየሞተ ነው። መንግስት የለም ብሎ ብዙዎች ስኪሉ ድረስ ያደረሰ ስለሆነ መንግስት አፋጣኝ የሆነ እርምጃ በዚህ ጉዳይ ማድረግ መቻል አለበት። በምንም አይነት ሁኔታ የፌዴራል መንግስት እነዚህ የታፈኑትን ሰዎች ደህንነት ለማስጠበቅ ትርጉም ያለው እንቅስቃሴ ማድረግ በጣም ይጠበቅበታል። አሁን አደባባይ ላይ የወጣ ነው። የመንግስትንም ክብር ጥያቄ ውስጥ የሚያስገባ ኃላፊነቱን አለመወጣቱም ደግሞ ሌላም ጣጣ ሊያመጣ ይችላል። በሀገርም ላይ በመሪዎቻችንም ላይ ኢቨን በሀገር ላይ ከዚህ ሁሉ በላይ ግን የምትመራው ህብረተሰብ በዚህ ደረጃ ተቸግሮ በዚህ ደረጃ የመኖር ህልውናው አደጋ ውስጥ ሆኖ እንዴት እንደ መንግስት ነን ብለው መቀበጥ እንደሚችሉ ሊገባኝ አይችልም። ስለዚህ አሁን እነሱ ሊደብቁት ወይም ሊሸፍኑት ከሚችሉት በላይ ስለሆነ የመንግስት አካላትን እኔ ሁለት ነገር ነው የምለው። እንደው በስተና እንደው ለነዚህ ሰዎች ይድረሱላቸው። ከፌደራል መንግስት ማስተላልፈው ይሄን ነው። ይችላል ማድረግ ይችላል አቅም የለውም አንልም። ኦነክሽን የሚባለው ያን ያህል አቅም የለው ሳይሆን ብዙዎች እንደሚሉን ችግር ውስጥ ያሉ ሰዎች እንደውም የሚያጠቁን እነሱ ናቸው፣ እንደውም የልዩ ኃይሉ ያግዛቸዋል እያለ ነው። ስለዚህ ይህን ያህል ብዙ ነገር ሊሸፍኑት የማይችሉበት ደረጃ ስለሆነ ኃላፊነታቸውን መወጣት ግድ ነው የሚሆነው። ይሄ ካልሆነ ግን ምላሹ ሌላ ነው የሚሆነው። አሁን ብዙዎች ስሜታዊ የሚሆኑበት ነገር ውስጥ የሚያስገባ ነገር ነው የተዘከረው። እንኳን የኢትዮጵያዊ ዜጋ አይደለም ይህንን የችግር ጥልቀት የዓለም ህዝብ ሁሉ እንደማይነሳ እርግጠኛ መሆን አይቻልም። ስለዚህ የራሱንም ህልውና ለማስጠበቅ ኃላፊነቱን በትክክል ተወጣ እንዲባል በተገቢ ሁኔታ የፌዴራል መንግስቱ ትኩረት ሰጥቶ እነዚህን ሰዎች ከጥቃት ማትረፍ አለበት። የህልውና ስጋታቸውን ነጻ ማውጣት አለበት። ካለባቸው የመሰረታዊ ፍላጎት እንዲወጡ አስፈላጊውን ሁሉ ገዛ ማድረግ አለበት እና መንግስትን ምንድን ነው በጣም እንደ አባት ነው መንግስትና ርኅራኄ ይኑርህ ማለት እፈልጋለሁ። ፌዴራል መንግስትን እና በጥንቃቄ ይህንን ነገር እንዲተገብሩ ነው የምንፈልገው። ሁለተኛ የክልሉ መንግስት በጣም የሚያሳዝን ነገር ነው እየሆነ ያለው። እንዲህ አይነት ችግር ያለበት ክልል የሚመሩ አይመስሉም መሪዎቹ። ይሄ ሁሉ ከትላንት ከአራት ቀን በፊት እንደነገርከኝ 168 ሰዎች ሞተዋል። ይሄ ሁሉ ሆኖ ግን መሪዎቹ ከክልል ሲዘዋወሩ ነው የምናየው። ሽርሽር ያለ ይመስላል። በጣም ነው የሚያሳዝነው። ሰው በሞትና በህይወት ውስጥ እያለ በዚህ በተንቀሳቀሱበት ክልል እንኳን በዚህ ጉዳይ ላይ የተነጋገሩትን ነገር ምናልባት ቢኖር እንኳን እኛን ልንሰማ አልቻልንም። ይህንን ስንመለከት ግዴለሾች ናቸው እነዚህ መሪዎች እንድንሉሉ አድርጎናል። ስለዚህ ከትችትም ዳኑ፣ እንደገና ደግሞ ፈጣሪ የሚወደውን ስሩ ማለት እንፈልጋለሁ። የኦሮሚያ ክልል መንግስታትን ማለት ነው። እንደዛ ካልሆነ አሁንም የሚያስከፍለው ዋጋ ከባድ ነው የሚሆነው። የማይቆጣጠሩበት ሁኔታ ውስጥ ሊያስገባ ይችላል። ስለዚህ ስብና ይሰማችሁ እነሱን ማለት እፈልጋለሁ። እነሱም ዜጎች ናቸው፣ ኢትዮጵያውያን ናቸው። ስለዚህ ድረሱላቸው ማለት እፈልጋለሁ። የአማራ ክልል መንግስት በተመሳሳይ ማለት የምፈልገው በዋናነት ወኪል ነኝ ብሎ የተቀመጠ መንግስት ነው። አሁን እየሆነ ያለው ግን በጣም የሚያሳፍር ነው። አንድም ሰው የጠፋበትም አይመስልም። የክልሉ መንግስት በጣም ተራ መግለጫ እንኳን በጉዳዩ ላይ ሲያወጣ አልሰማንም። ኃላፊነት የማይሰማቸው ከሆነ ህዝብ ነገ እነሱ ላይ እንደማይነሳ እርግጠኛ መሆን አይቻልም። ስለዚህ የአማራ ክልል መንግስትንም ማሳሰብ እንፈልገው እነዚህ በስማቸው የተጠሩ ዜጎች በሞትና በህይወት መካከል ነው ያሉት። ከፌዴራልና ከክልል መንግስታት ጋር ተነጋግራችሁ ከጥፋት የሚተርፉበት ነገር ላይ እንድትሰሩ ማሳሰብ እፈልጋለሁ። ይሄንን ነው ማለት የምችለው። በጣም ጥሩ፣ በጣም እናመሰግናለን። እንግዲህ የባልደራሲዎቹ ጉዳይ ኃላፊ ዶክተር ሰለሞን ተሰማም በጣም ሰፋ አድርገው ነው ሀሳብ አስተያየቶን የሰጡን። እንግዲህ ፓርቲውም ሆነ ከፍተኛ አመራሮቹ ከዚህ ከመንግስታቱ ድርጅት የምስራቅ አፍሪካ የሰብአዊ መብቶች ጉዳይ ምክትል ኃላፊና ከድርጅቱ የሰብአዊ መብቶች ክትትል ባለሙያዎች ጋር ያደረጋችሁት ቆይታ ምን አይነት መልክ እንዳለው የተገቡ ቃሎች ወይም ደግሞ በተለይ በቀጣይ ምርመራ ስለሚደረግበት ሁኔታም ሰፋ አድርገው ነግረውናል። የደረሰውን በደልም
በስፋት በመረጃ በማስደገፍ በቪዲዮ መረጃም በማስደገፍ እንዲሁም በቀጣይ ስልክ ውይይትም በማድረግ በዝርዝር ማስረዳታችሁን የገለጻችሁልን ተስፋ ሰጪ የሆነ ነገር እንዳለው ነው የገለጻችሁልን። ክብራትና ክብራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ይህ ጉዳይ በጣም አሳሳቢ ነው። የዘር ፍጅት ወይም ደግሞ የጅምላ ጥቃቱ በተለያዩ አካባቢዎች እየተፈጸመ ያለና እየተለመደ የመጣ ሁኔታ ነው። በተለይ ደግሞ ማንነት መሰረት ተደርጎ በተሽከርካሪ ላይ ያሉ ንጹሃን አማራዎችን፣ አርሶ አደሮችን፣ ህፃናትን፣ አቅመ ደካሞችን ሁሉ ዘር እየቆጠረ እያስወረደ መታወቂያ እያየ የሚጨፈጭፍና የሚያርድ ቡድን በኦሮሚያ ክልል ኦሮሚያን የደመሬት እያደረገ የከረመው ላለፉት 3-4 ዓመታት የአማራ ህዝብ ረፍት አጥቶ ነው የቆየው። በተለይ ደግሞ ወደ መተከል መስመርም መተከል የተለያዩ 7 ወረዳዎች ላይ እንዲሁም ከማሽ የሚባለው አካባቢም በምስራቅ ወለጋ ዞን ሳሲጋ አካባቢ በጣም አዋሳኝ ነው። በጊዳ አያና ወረዳ ሊሙ ከሊሙም በተጨማሪ አለፍ ስንል ኪረሞ የሚባል ወረዳ አለ። በሆሮ ጉድሩ በተባለው ዞንም እንደዚሁ አሙሩ፣ ጃደጋ፣ ጃርቴ እና ቪዶንጎሮ የተባሉ ወረዳዎችም ምራብ ሸዋ አካባቢም እንደዚሁ ምራብ ወለጋም በተለይ ባቦገምቤል የሚባል አካባቢ በጣም አስነዋሪ የሆነ የዘር ፍጅት የተፈጸመበት አንድ አይሉ 2-3 ጊዜ የተፈጸመበት አካባቢ ነው። ምስራቅ ወለጋ የታገተ ብዙ ሺህ ህዝብ ያለበት ነው። ቀደም ሲል እንደ አብነት 30 ሺህ ህዝብ በስቡስሬ ብለው አንስተውታል፣ በቀጥታ ያነጋግሯቸው ምንጭ እንደገለጹት ማለት ነው። እሱን ነው ባልደራስ የገለጸው። በኪረሞ ወረዳ ብቻ ሀሮ አዲስ አለም የሚባል ቀበሌ ላይ 40 ሺህ እና ከዛ በላይ የሚሆኑ ንጹሃን በአፈና ውስጥ ነው ያሉት። መውጣት መንቀሳቀስ አይችሉም። ይሄንን ውሃ ምግብም የሚባል ትንሿን ነገር ማቅረብ የሚችል አካል አልተገኘም ማለት ነው። ይህ ብቻ አይደለም፣ በተለያዩ አካባቢዎች ላይ የታገጠ ቅድም ለማንሳት እንደተሞከረው ጉቴ የሚባል አለ። ዋዩ ጥቃ ወረዳ ምስራቅ ወለጋ ዞን ከ5000-6000 አንድ መጠለያ ካምፕ ብቻ መጠለያ ሳይሆን መጣያ ነው መባል ያለበት እያሉ ራሳቸው የሚናገሩት ነው። እና በተለያዩ አካባቢዎች በጣም አሳዛኝና አስከፊ የሆኑ ነገሮች ተበራክተዋል። ስለዚህ ወቅታዊና ወሳኝ ጉዳይ ነው ብለን እናምናለን ማለት ነው። ይህንንም ባልደራስ ከፍተኛ አመራር የሆኑት የፓርቲው ፕሬዚዳንት እንግዲህ አቶ እስክንድር ነጋ እንዲሁም የድርጅት ጉዳይ ኃላፊው አቶ ስንታየው ቸኮልና የውጭ ጉዳይ ኃላፊው የፓርቲው ማለት ነው ዶክተር ሰለሞን ተሰማ ሰፋ አድርገው የተወያዩበት መሆኑና በመረጃ አስደግፈው ያቀረቡ መሆናቸውና ተስፋ ሰጪ የሆነ ነገር እንዳለው ነው የገለጹልን። በአጠቃላይ ስለሰጡን ሰፋ ያለ ማብራሪያ በአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስም በድጋሚ በጣም አመሰግናለሁ ዶክተር ሰለሞን። እኔም አመሰግናለሁ። እግዚአብሔር ይስጥልኝ። አሜን። ሰላም ይሁን።